عليكم ورحمة الله وبركاته ودنا يتوددعشوه اندوم يتكبراتشوه يموكاليج تيو تهداميان اندام انسانة بتاتشوه ان شاء الله يتوبت انباوش تاكتاتي بروغرام اندام اقرب الله تشتاوك ان زاري داقمو باد ديسر اس كفلا مستن يجلاتشو ما تتشالو اسكا بروغرام ونفتس عميد الاسابراتشون اندو تقولي واكورو تيجيت اياكم ودى بروغرام يجاتشو ليد የታቢኡ ትውስታዎች ትልቅ ሽማግሌ ነው እርሱ ጋር ቆይታ እናድርግ እድሜው ከገፋ አጥንቶቹ ከደከሙ አይኖቹ ከተሰው በኋላ የወጣቱነቱን ትውስታ ይተረክልናል ከአብ ኢብኑ ማሊክ ከተቡክ ዘመቻ በኋላ ስለቀረበት ሁኔታ ያወራልናል የተቡክ ዘመቻ ነብዩ ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ የዘመቱበት ዘመቻ ነበር الرسول صلى الله عليه وسلم صحابوچ አስፈልጊውን ዝግጅት እንዲያደርጉ በመጨረሻ ዘመቻ መኖሩን አሳወቋቸው ሰራዊቱን ለማስተጠቅ ይሆን ዘንድም ከሰዎች ምጽዋትን አሰባሰቡ የሰራዊቱ ቁጥርም 30000 ደረሰ ይህ ወቅት ተክሎች ማፍራት የጀመሩበት ወቅት ነበር ጠንካራና በትዕግስት የተወጠሩ የሆኑ ጠላቶቻቸውን ለመግጠም በጣም በሚያቃጥል ሐሩር ወደ ሩቅ ሀገር ለመጓዝ ተዘጋጁ። የሙስሊሞች ቁጥር በጣም ብዙ ነበር። ስማቸው በአንድ መጽሐፍ ውስጥ ተከቷል ተቀመጠም። ካብ እንዲህ ይላል ከሌላው ጊዜ በበለጠ በጣም ተመቻችቶልኝ ነበር። ሁለት ገመሎች ነበሩኝ። ጂሃድ ለመውጣት አቅሙም ነበረኝ። ነገር ግን በወቅቱ ወደ አትክልቶችና ወደ ፍራፍሬዎቹ ማማር እየተመለከትኩ ቆየው። الرسول صلى الله عليه وسلم اسكوتبت كزي درس بزي خوني تالي نبركو لراسي اندهالكو نگا ودا قبايا هيدنا يجهاد مسارا وچو نگا زالو كزيام منگد لاي تولو درس باتشو والوالكوين بمي قدلو كان ودا قبايا وداو يال تمتا چلين نگر نبرنا سالگزا تملسكوين بالا فكاد نگا ودا قبايا ملسالو منگد لاي درس باتشو والوالكوين ዛሬም በተመሳሳይ አንድ ነገሮች ሳይመቻቹልኝ ቀሩ። በአላህ ፈቃድ ነገ ወደ ገበያ እመለሳለሁ አልኩኝ። እንድሁም እንድህ ይያልኩ ቀናቶች አለፉ። ከረሱል ሰለላሁ ዐለይሂ ወሰለም ወደ ኋላ ቀረሁኝ። ዘመቻውን ሳልሄድ ቀረሁኝ። በገበያዎች ላይ መዘዋወርና መዲናን መዞር ጀመርኩኝ። ከዘመቻው ከቀሩት ወንዶች በንፍቅና የተዘፈቀ ወይንም አላህ ሱብሃነ ወተዓላ ጂሃድ እንዳይወጡ ኡዙር የሰጣቸውን ወንዶችን እንጂ ሌላ ላይ አው ካብጅና ላይ ቀርቷል። ረሱል ሰለላሁ ዐለይሂ ወሰለም ከ30000 ባልደረቦቻቸው ጋር ሄደዋል። ረሱል ሰለላሁ ዐለይሂ ወሰለም ተቡክ ደረሱ ጊዜ ባልደረቦቻቸውን ተመለከቱ። ከዚያም የበያቱ ለአቀባን ቃል ኪዳን ከገቡ ሰዎች ውስጥ አንድ መልካም ሰው ሲፈልጉ ከአብ ኢብኑ ማሊክ ምን ሆኖ ነው አሉ። ከዚያም አንድ ሰው ያላህ መልእክተኛ ሆይ ኩራትን ያስቀረው አላቸው። ወዲያውም ሙአዝ ያልከው ምንኛ ከፋ። በአላህ ይሁንብኝ ያላህ ነብይ ሆይ በሱ ላይ መልካምን እንጂ ሌላን ነገር አላውቅበትም አሉ። الرسول صلى الله عليه وسلم زمالو كعب انديلال الرسول صلى الله عليه وسلم يتبوكن زمچا اتناك ودا مدناتم يتملسو غزي كقطاتشو بمن اندما ملت ماسو جمركو كبيتسوچم يتلايي حسابوچن سبسبكن نغرغن الرسول صلى الله عليه وسلم مدنا يدرسو غزي اونيت بمن ناغر انجي በምንም ነጃ እንደማልወጣ አረጋግጥኩኝ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ገቡ። መስጂድ ገብተው ሁለት ረካዓ ሰገዱ። ከዚያም ሰዎችን ለማስተናገድ ተቀመጡ። ከዘመቻው የቀሩ ሰዎች ሁሉ መጥተው የቀሩበትን ምክንያት በማቅረብ በውሸት ይሞሉ ጀመር። 80 አካባቢ የሚሆኑ ወንዶች ናቸው። الرسول صلى الله عليه وسلم كلا يالون هنيتاتشون بچابا مايت وزوراتشون مكنياتاتشون تكبلواتشون لن نسون مهرتين لما نولاتشون يوستاتشون هنيتا لالله ستود
ካብ ኢብኑ ማሊክ ነብዩ ዘንድ መጣና ሰላም ታቀርበላቸው። ነብዩ ሰለላሁ ዐለይሂ ወሰለም ወደርሱ ተመለከቱና የቁጣ ፈገግታ ፈገግ አሉ። ከዚያም ና አሉት። ካብ ወደርሳቸው መጣና ፊት ለፊታቸው ተቀመጠ። ምንድነው ያስቀረ? መጓጓዣህን ገዝተሃል ነበር ምን አሉት። አዎ ገዝቼ ነበር አልኳቸው። ታዲያ ምን አስቀረሃሉ? ካብም ያአላህ መልእክተኛው ወአላህ ይሁንብኝ ካንተ ውጪ ከዱንያ ሰዎች ከአንዱ ጋር በቀመጥ ከቁጣው በሆነ ምክንያት ሳመጥ ታየኝ ነበር። የመከራከር ብቃት ተሰጥቶኛል። ነገር ግን ወአላህ ይሁንብኝ አንተ ከኔ ላይ እንድትወድ ብዬ ዛሬ ውሸትን ብነግርህ አላህ ሱብሃነ ወተዓላ በእኔ ላይ ሊቆጣብኝ እንደሚቀርብ በደንብ አውቃለሁኝ። እውነተኛ ምክንያቱን ነግሬ በእኔ ላይ ብትሰኝ ቅር ብትሰኝም ከዚህ ጉዳይ አላህ ሱብሃነ ወተዓላ ምህረትን እንዲያደርግልኝ እከጅላለሁ። የአላህ መልእክተኛ ሆይ ወላሂ ምንም ምክንያት አልነበረኝም። ወላሂ ከዘመቻው ስቀር ከእንደዚያ ጠንካራ ሆኜ አላውቅም ነበር። ከእኔ በላይ የተመቻቸለትም አልነበረም አለና ካብ ዝም አለ። ረሱል ሰለላሁ ዐለይሂ ወሰለም ወደ ሰሃቦቻቸው ዞሩና ይህማ ትክክለኛ ምክንያቱን ነግሯቸዋል። ተነስ አላህ በአንተ ላይ እስኪፈርድ ድረስ አሉት። ካብ ተነሳና እግሩን እየጎተተ ተክዞና ተጨንቆ ከመስጂድ ወጣ። አላህ በእርሱ ላይ ምን እንደሚፈርድ አያውቅም። ሰዎች ይህን ሁኔታ ያዩ ጊዜ ተከተሉትና የወቅሱት ጀመር። በአላህ ይሁንብን ከአሁን በፊት አንድም ወንጀል ስትሰራ ይተነህ አናውቅም። አንተ ገጣሚ ሰው ነህ። ሌሎች ሰዎች ምክንያት እንዳቀረቡት አንተ ምክንያት ማቅረብ ተሳነህን አሉት። ረሱል ሰለላሁ ዐለይሂ ወሰለም ሊቀበሉ የሚችሉትን ምክንያት አቅርበህ ምህረትን ጠይቁልህና አላህ እንዲምርህ እርዳታ አታደርግም ኖሮ አለነ አሉት። ካብ እንዲህ ይላል፣ ተመልሼ ራሴን ማስተባበል እስካስብ ድረስ በጣም ወቀሱኝ። ከዚያም እንደኔ አይነት ያጋጠመው ሌላ ሰው አለነ አልኩኝ። አንተ እንዳልከው ያሉ ሁለት ሰዎች አሉ። ለአንተ እንደተባልከው ለእነሱም ተብለዋል አሉኝ። እነሱ እነማን ናቸው አልኩኝ። ሚራር ኢብኑ ረባህ እና ሂላል ኢብኑ ኡመያ ናቸው አሉኝ። እነሱ ደግሞ በድር ላይ የተሳተፉ ሁለት ሷሊህ ሰዎች ናቸው። እነሱን አርአያ አድርጌ እይዛቸዋለሁ። ወላሂ በዚህ ጉዳይ ወደ ረሱል ሰለላሁ ዐለይሂ ወሰለም በፍጹም አልመለስም፣ ራሴንም አላስተባብልም አልኩኝ። ከዚያም ካብ ረዲየላሁ ዐንሁ አዝኖ ልቡ ተሰብሮ ሄደ። እቤቱም ተቀመጠ። ብዙ ሳይቆይ ካብንና እነዚያን ሁለቱን ሰዎች ሰው እንዳያናግራቸው ከለከሉ። ካብ እንዲህ ሰዎች ራቁን። ካብ እንዲህ ይላል፣ ሰዎች ራቁን፣ ተቀይሩብን፣ ወደ ገበያ እወጣለሁኝ፣ ነገር ግን ማንም ሰው አያናግረኝም። ሰዎች እኛን እንደማያውቁን ሆኑብን። የምናውቃቸው ሁሉ እንኳን እንደማያውቁን ሆኑብን። ቤቶች ሁሉ እንደማያውቁን ሆኑብን። የምናውቃቸው ቤቶች እንኳን እንደማያውቁን ሆኑብን። ምድር እንደማታውቀን ሆነች። የምናውቃት ምድር እንኳን እንደዚያ ሆነችብን። ሁለቱ ባልደረቦቼ ቤታቸው ተቀምጠው ያለቅሳሉ፣ ሌሊትም ቀንም ያነባሉ። ወደ ውጭ አይወጡም፣ ልክ እንደ ባህታዊ ጸሎት ያደርጋሉ። እኔ ከሰዎች ሁሉ ወጣትና ጠንካራ ነበርኩ። ከቤት ወጥቼ ከሙስሊሞች ጋር አብሬ ሰግድ፣ በገበያዎችም ዘዋወር ነበር። ነገር ግን ማንም አያናግረኝም። መስጂድ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቼ ሰላምታ አቀርብላቸዋለሁ። ሰላምታውን በመመለስ ከንፈራቸውን አንቀሳቅሰው ወይንስ አላንቀሳቀሱም ይሆን እላለሁ። ከዚያም ከእርሳቸው ሰለላሁ ዐለይሂ ወሰለም
በቅርብ ቦታ ላይ ሆኜ እሰግዳለሁ። ሰረቅ ያደረኩ አያቸዋለሁ። ሐሳቤን ሶላት ላይ ብቻ ሳደርግ ወደኔ ዞረው ይመለከታሉ። ወደርሳቸው የዞርኩ ጊዜ ደግሞ ከእኔ ዘወር ይላሉ። ስቃዮች ስቃዮቹን እየወለዱ በካዓብ ላይ ቀናቶች አለፉ። ካዓብ በህዝቦቹ ዘንድ ታዋቂ የሆነ ሰውና ከተላላቅ ባለቅኔዎች አንዱ ነው። ንጉሶችና የሀገር መሪዎች ያውቁታል። ታላላቅ ሰዎች እርሱን መገናኘት እስኪመኙ ድረስ ግጥሞቹ ይደርሰዋል። ዛሬ ግን እሱ በህዝቦቹ ውስጥ በመዲና ሆኖ ማንም አይናገረውም። ማንም ዞር ብሎ አያየውም። ባይተዋርነቱ እየባሰ ጭንቀት እየበዛበት የመጣ ጊዜ ደግሞ ሌላ ፈተና ወረደበት። አንድ ቀን ገበያዎች ላይ የተዘዋወረ ባለበት ሁኔታ ከሻም የመጣ አንድ ክርስቲያን ካዓብ ኢብን ማሊክ ማን ነው የሚያሳየኝ ይላል። ሰዎች ወደ ካዓብ ማመላከት ጀመሩ። ሰውየው ካዓብ ዘንድ መጣና ከገሳን ንጉስ የተላከ ነው ብሎ ደብዳቤ ሰጠው። የሚገርም ነው። ከገሳን ንጉስ የካዓብ ወሬ ወደ ሻም ሀገር ደርሶ ስለነበር የገሳን ንጉስ ጉዳዩን ትኩረት ሰጥቶታል። ንጉሱ ምንድነው የሚፈልገው? ካዓብ ደብዳቤውን ሲከፍተው ካዓብ ኢብን ማሊክ ሆይ፣ ባልደረባህ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ጠላህና እንደ ራቀ ደርሶኛል። አንተ በውርደትና በጥበት ልትኖር አይገባህም። እኛ ጋር ቶሎ ና፣ እናግዝሃለን ይላል። ደብዳቤውን አንብቦ ሲጨርስ ኢና ሊላህ፣ ከሃዲዎች እኔን ፈለጉኝ። ይህም እንደዚሁ ሌላ ሸርና ፈተና ነው አለ። ከዚያም ቶሎ ብሎ ደብዳቤውን ይዞ ወደ ምድጃ ሄዶ ለኮሰውና ምድጃ ውስጥ አነደደው። ውድና የተከበራችሁ የሞካሊቲው ታዳሚያን፣ ኢንሻአላህ አልጨረስንም ታሪኩን። በቀጣይ ክፍል 5 ከዚህ የቀጠለውን ይዤላችሁ ቀርባለሁ። ለዛሬ በዚህ ላብቃ። والسلام عليكم ورحمة الله وبركاته.